ደግሞ የሚታዩኝ ድንጋዮችም ይለያሉ። ይኸው ለምሳሌ እዚህ ውስጥ የሚገኘውን ነገር ይኸው በእናታችሁ፣ ይኸው እዚህ ውስጥ የምታዩትን ድንጋይ ብቻ ይኸው ተፈጥሮ እንዴት እንደሚያምር እኛ ሀገራችንን ካልጠበቅን፣ ይኸው ያበራል ነገር ይኸው ከቀረብኩበት ይበራል። ገና ሰው ይኸው ለራሱ እየፈነቃቀለ የተወውን ይኸው ቅድም ራሱ እየፈነቃቀሉ ነበር፣ እኛ ስንመጣ ጥለው የሄዱት ፈርተው ማለት ነው። እንዴት እንደሚያማምር እንግዲህ ዩ ሲ ሃውስ ቢዩቲፉል